فيتي في لفيت نو تولو تنش ميك اب ارغبتالو سيقتل دمو ملك نو بلايف سلسبسبكو 2 مليون برنا يا سيت تشات نو كسيت غا يورون كزي اني فيديو لكالتالش لك عندنيا يا كاميرا انجل ميبال نغير على علاك قلل سايو شديد منين يمطوت ما ورو نغير ايون يقبطركو منا يونا ذا تقبطرنا من متلفاددو منا بيدغي كتارغوال سالون بيت تي في يايو نما زر منامن بقى فيديو ساعتي درسول متولي ما زر وكارجي لمطبلات وطالش كابيت بتالي ماوقي يالباچو نغير تيك توك فيديو لقاچو لايف سغاو بوست نو مارا مالي بمجمره غزي اني تزي لانيال امبول نو فيل لافيت ماريجيني የተወደዳችሁ ተመልካቾቻችን እንደምን አላችሁ እንደምን ከረማችሁ መስኮት ፖድካስታችን ዛሬ ምንግዳውን ይዞ ተገኝቷል የዛሬው ምንግዳችን አቡበከር በቲክቶክ ስሙ አቡኪ ኤችዲ በሚል በደንብ ታውቁታላችሁ በመቶ ሺዎች ቪዲዮዎቹ ላይክ ያገኛሉ በሚሊየን ሰዎች ደግሞ በጣም ብዙ ቪዲዮዎቹን ተመልክቷቸዋልና አቡኪ በቅድሚያ ኮንደና ኮንደና ቆያችሁ አቡኪ ኤችዲ ይላል የቲክቶክ አካውንት እና ብዙ ሰዎችም ስልኬን ሴቭ ያደርጉት አቡኪ ኤችዲ ብለው ነው ምንድነው ኤችዲ እና ከኤችዲ ምንድነው የሚለየው እኔ እንጃ ኳሊቲ ነው የሚገልጸው በያስባለሁ ማለት ኤችዲ ማለት ሃይ ዲፊኒሽን ነው አይደል በቃ ጥራት ያለው ነገር ለማቅረብ ለኡመቱ አቅጄ ተነሳው ከዛ አቡኪ ኤችዲ ብዬ ተነሳው ስለዚህ ሃይ ዲፊኒሽን ነው ስራዎችን ብቻ ነው ማቀርበው አዎ ኳሊቲ ያለው እንጂ ይሄ ዝም ብሎ ቀላል ሆኖ ደግሞ ዝም ብሎ ስራዎችን ሳይሆን ጊዜም ምንም ወስደው ደግሞ ደህና ስራ የሚሰሩ ስራዎች ያስደስቱኛል ለዛ ነው ሃይ ዲፊኒሽን ያልኩት ታማሪፍ ቲክቶክ ላይ በደንብ እናቃለ በጣም ብዙ ሰዎች ፊትም አዲስ ያነባቸውምና በጣም የሚገርመኝ አንድ ነገር አለ አሁን በዚህ ዘመን ጥሩ ነገር አስተላልፈ ቫይራል መሆን ከባድ ነው ትክክል በተለያዩ ለምሳሌ በተለያዩ ጥሩ ባልሆኑ ነገሮች ቫይራል መሆን ያን ያህል ከባድ ላይሆን ይችላል ነገር ግን ጥሩ መልእክት አስተላልፈ ሐዲስ ተናግረ ቁርአን ተናግረ ቫይና እነሱን ቫይራል ማድረግ በጣም ከባድ ነውና ያንተ መልእክቶች ደግሞ በጣም ቫይራል ናቸው ብዙዎቹና እንደው የትኛውን ሱራ እየቀራባቸው ነው የሚል ጥያቄ ይነሳልና እስቲ ቪዲዮዎችን ቫይራል የሚያረጋቸው ትንሽ ሚስጥሮች ንገረኝ አንድ 3 4 የተወሰኑ ሚስጥሮችን ማወቅ ፈልጋለሁ ሚስጥር ነው ያ ባደባባይ ምንድነው የሚባለው የሆነ አንድ ሐዲስ አለ አተሉ على الخير كفعل ነው አይደል ይሄን ነገር ግን ማበረታታው ያው ምናገረው ሐዲስ ለሚሰሩ ሰዎች ምናም እንዲጠቅም ነው ፈሳድ ላይ እንዲሰሩ እንትና አለለም እና ቲክቶክ ቫይራል እንዲወጣለ ብዙ ምታረጋቸው ነገሮች አሉ ብዙ ምትጠቀማቸው ቲፖች አሉ አንደኛ ሁካፕ የሚባል ነገር አለ ሁካፕ ማለት ኦዲ የመጀመሪያው የቲክቶክ የመጀመሪያው 3 ሰከንድ 5 ሰከንድ በጣም ነሰሰሪ ኢምፖርታንት ነው ገብቷል አባባል አሁን ለምሳሌ ማቀርባቸው ዳዕዋዎች ሲጀምር አሰላሙ አለይኩም ወራህመቱላሂ ወበረካቱ ዛሬ ምንግራችሁ እንደዚህ ነው ብል እንኳን በሚሊየንስ ሊታይ በ10 ሺህ ማይታይም ግን ቀጥታ ወደ ፖይንት አትገባለ ብዙ ሰው ምን ይመስለዋል አሰላሙ አለይኩም ወራህመቱላሂ ወበረካቱ ብል አለ መጀመሪያ ጥመትም ይመስለው ሰው አለ ያ አይደለም ማለት መልክቱ ብዙ ሰው ጋር ተዳርሶ ብዙ ሰው እንዲለወጥ ከተፈለገ አንዳንድ ምተዋቸው ነገሮች ይኖራሉ ማለት ነው ሶ ሁካፕ ማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ ዛሬ መነግራችሁ እንዲ ነው ከመትል ምግብ በመመገብ ብቻ ያለፈው እንጀላችሁ እንዴት ታስመራላችሁ ይብል እየበላ ያለ ሰው ያን ቪዲዮ ያሳልፈው ወይ ሊበላ ይቀርበለት ሰው ያን ቪዲዮ ያሳልፈው ወይ ሚበላ ሰው ያሳልፈው ሶ ምን ይባላል ይሄ ሁካፕ ማጥመድ ይባላል በኸይር ነው መጣጥምዳችሁ ኦኬ እነዛ ሰዎች ሁካፕ መጠቀም አለበት ማለት ነው ስትጀምር ኤኒ ዩቲዩብ ቪዲዮም ካየው መጀመሪያ ሰላም አለይኩም ብሎ አይደለም ከቪዲዮ መሃል ላይ ቆርጦ ፊት ለፊት ያደርጋል ያ ነገር ኦዲየንሱ እንዲሳብ ያደርጋል ኦኬ ሁለተኛው ፖይንት ደግሞ ቪዲዮ ጥራት ነው የቤት ስልክ የመሰለ ጥራት ይዘህ ማን ቫይራል ያወጣም ይሄ ውሃ ውስጥ ነው የቀረጥኩኝ መሰለኝ ነው ኦኬ ቫዝሊን ቀበተ አስከሬ ነው እንደዛ ማለት ነው እንደዛ ከሆነ ቫይራል የመውጣት እድሉ በጣም ሎው ነው ከቻል ኳሊቲ ያለው ስልክ ግዴታ አይፎን ምናምን የለበትም ሳምሰንግም ሆኖ ዋናው ነገር ላይት ነው ፊል ለፊት ያለው ሪንግ ላይት ባይኖር እንኳን በመጀመሪያ ጊዜ እኔ ተዚህ ለኛል አምፖል ነው ፊል ለፊት የማረግ የነበረው ቀስ በቀስ ነው ወደ ሪንግ ላይት የመጣውትና ቪዲዮ ጥራት ይወሰናል በመቀጠል ደግሞ ማይክ ማይክ ማለት ማይክ ባይኖርህም የድምጽ ጥራት ማለት ነው የድምጽ ጥራቱ ኦዲየንሶቹ ምንን ቃል ሳይሸራረፍ መስማት መቻል አለባቸው ኤቭሪቲንግ አንተ የምትናገረውን መስማት መቻል አለባቸው ማለት ነው ሲቀጥል ደግሞ መልክ ነው አሃ መልከኛ ነኝ ነው የምትለው አጥብዬ ነው የምገበው ምናምን ፏብዬ ነው የምገበው ምናምን ፏብዬ ገባለው መልክ ስለ ያው የሚደብር ነገር ማሳየት የለብህም በቻልከው መጠን ራስህን ጠብቀህ መግባት አለብህ ከዛ ሃሽታግ ዋናው ነገር ተዚላል ዶናልድ ትራምፕ በጥይት የተመታ ጊዜ አዎ
هاشتاج دونالد ترامب نبر فيديو ملكاتو فيديو شلي بس عطوا دونالد ترامب اوكي فايرال يونا فايرال يونا ايشو نو بقى غدايو مكنياتو ما اوناني قال الرسول قال الرسول صلى الله عليه وسلم يالكو دونالد ترامب هاشتاج مارق جراش ما يمساسل نغر نو سلا دونالد ترامب ما يورو ادلم كن يا فيديو سلا دونالد ترامب سيايو ينبروا سوي سلا دونالد ترامب سيرش سيارغو مندن يتفطروا دونالد ترامب لاي من تفطر مليون سيرش سيارغو سلا نبروا سوتش لنسو يا انت فيديو يهدال معناتنا غبا ادلا سلازي عند تريندو مهون عليك سلازي هاشتاج ارغا متاسكباو نغر بوقتو فايرال يونا غداين ستانسا بوقتو يانتن فيديو يا فايرال فيديو غير ابرو ريكومند يدرغال ريكومند يدرغال في لفيت يمطال كذا سلا مسلم اسلامي كون مسرو مسلم تيك توك اسلاميك فيديو منا ميلوتن هاشتاجوچن تتتقمال هاشتاج بتام بتام عارف نو هاشتاج يميغباو يتنياو لاي نو ايفري فيديو لاي اوكي اي مين ديسكريبشن لاي نو የቪዲዮ ነው የምትገልጽበት ፓርት ላይ ነው ዲስክሪፕሽን ከስር የምትጽፍበት ቦታ የለችም እሷ ላይ ሃሽታግን መሰላልን ተጠቅማለ መሰላል ማለት ሃሽታግ ማለት መሰላል መሰላልን ተጠቅመህ ኢስላሚክ ቪዲዮ መሰላልን ተጠቅመህ መስኮት ዩቲዩብ ለምሳሌው መስኮ አሁን የኔ አቡኬችዲ የሚለው ሃሽታግ ለምሳሌ እኔ አቡኬችዲ በሚል ሃሽታግ አንድ ቪዲዮ ብለቅ ያ ቪዲዮ 1000 ዱዌት ቢኖረው ባቡኬችዲ ሃሽታግ ሃሽታግ 1000 ቪዲዮ ተሰራ ማለት ነው ገባ አይደለ አሁን መስኮት ዩቲዩብ ብለህ ቪዲዮ ብትሰራ ባንተ ቪዲዮ ዱዌት ቢደረጉ በቃ ያንተ መስኮት ይሚለው አየር ላይ ሆናል ያን መስኮት ዩ ብሎ የሚጠቀሙ ሃሽታጎች ቫይራል መውጣት ይጀምራሉ ማለት ነው ስለዚህ አቡኬችዲ ሚሊዮን ሃሽታግ ገንብቻለሁ በመቀጠል ደግሞ ትሬንድ የሆኑ ቶፒኮችን ሃሽታግ ላይ ተጠቀማለህ ይሄን የመሳሰሉ ነገሮች አሉ ኮላብ ማድረግ ኮላብ ማድረግም አሪፍ ነው ኮላብ ማድረግም ማለት ነው አሁን አንተ ቲክቶከር ነህ አይደለ አንተ ፔጅ ላይ እኔ ስለለቀቅ አብረን ስንሰራ እኔ ፔጅ ላይ አንተ ስትመጣ ሁለታችን አልጎሪዝም የቲክቶክ አልጎሪዝም ፊታችንን ይለያዩዋል ለምሳሌ አሁን ያላደገ ቻናል ላይ አንተ ሂደ ፎሎ አርጉት ብለህ ቪዲዮ ብትሰራ ቲክቶክ ይለያል ያሳድግለታል ቫይራል ያወጣል ብዙ ሰዎች አንተን የሚያውቁ ሰዎች ፎሎ ያረጉታል ማለት ነው ስለዚህ ይሄን እነዚህ የቪዲዮ ጥራት የሳውንድ ጥራት ሁካፕ ወይ ማጥመድ ሃሽታግ ሌሎችም በጣም ወሳኝ ነገሮች ናቸው በጣም ወሳኝ ነገሮች ናቸው በጣም ይገርማል ይሄን ሁሉ እንግዲህ ዴይዋን ላይ አሳክተ ማለት ዴዋን ላይ አንደርስታንድ አርገው የገባህበት ነገር አለ በጊዜ ሂደት በለምድ በጣም ከፍተኛ የታየው ቪዲዮ ምን ያህል ይታያል 1.3 ሚሊዮን ነው መሰለኝ 1.3 ከ1.4 ሚሊዮን መሰለኝ ሚሊዮን ምን ያህል ላይክ አለው 170 ሺህ መሰለኝ አለ 170 ሺህ ላይክ በአንድ ቪዲዮ ማለት ነው አዎ እና 10 ምናምን ሺህ ኮሜንት አለ ኦ ኮሜንት ብቻ ማለት ነው በጣም ደስ ይላል የመጀመሪያው ቪዲዮ እንደስ የቀራስከበት መንገድ አወራኝ በቤት ስልክ ማለት በጣም በጣም አስቸጋሪ ነው አንደኛ የካሜራ አንግል የሚባል ነገር አለ አላቅም እኔ ፊል ለፊት አረኩት በቃ ፊል ለፊት ማለት ነው አሁን በአሁን ሰዓት በታየው ቪዲዮዎችን ማለት ነው የቪዲዮ ጫፍ እዚህ ጋርና እዚህ ጋር ቢሆን ነው በቃ አላ ከዚህ ጋርና ከዚህ ጋር ማለት ያን ነገር እዚህ ጋር ምናምን ነበር በቃ ፊቴ ፊል ለፊት ነው ከዛ መላጣ ነው ይመለ ጸጉር የለም ከዛ በቃ ላስፈራራ ነው የሚመስል ከስር ቤት አመልጠህ ምናምን በቃ አድኑኝ ነገር ይያልኩኝ ይመስሉ በቃ ፊል ለፊት ቡጉር አለ እዚህ ጋርና እዚህ ጋር ምናምን ደሞ ምን እንደሚያናደኝ ታውቃለህ ዱዌት የሚያደርጉ ሰዎች ኤዲት ያደርጋሉ ካርቱን ምናምን ይጨምራሉ ማለት ብላክ ምናምን ያደርጉታል ብላክ ሲያደርጉስ በቃ ሆረር ነው የምትመስለው ሳይው በጣም ነበር እና ሰው አውዙ ቢላ ያለም አውዙ ቢላ ያለም በዛ ላይ ደሞ መጀመሪያ ላይ መጥቶበት አመጣጥ ቀለል ሳይሆን ሸዲድ ሁኘን የመጣው ኦኬ ጠንከር ያለ ማለት ማለት ሪማይንድ ለማድረግና በጣም ከበድ ያሉ ዳዕዋዎች ነበር ይሄ የሚመጣው እና ቻሌንጂንግ ነው አሁን ካየኸኝ ቶሎ አንድ ቪዲዮ አይዲያ ከመጣልኝ ሸምደድ አድርጌ ምንም ከተሳላረግ ቶሎ ላውራው ይችላል ያን ግን ከባድ ነው ይጣፋብኛል ምናምን ቪዲዮ ኤዲቲንግ ላይ ብዙም አልነበርኩም ከለር ምናምን ሳሳታለው ማውራው ነገር አይሆን እየቀባጠርኩ ምናምን እየቀባጠረና ምን የምትለፋደደው ምናምን ድግ ከታረጋለ ወይ እንደ አዲስ ቀርጻለሁ ምናምን በጣም ቻሌንጂንግ ነበር በጣም እና ሳሎን ቤት ነበር ምቀርጸው አሁን ሌላ ቦታ ነው ሳሎን ቤት ቲቪ ያዩና ማዘር ምናምን በቃ ቪዲዮ ሰዓት ይደርሷል ውጡልኝ ትላለ አው ወላሉ ማዘር ወካርግ ይለም ጣብላ ተወጣለች ከቤት ወይ ወደ መንታ ቤት ሄዳለች ማንንም አይኖርም ሰው ይያለ እሺ ቲቪ እንዘጋለን ቢሉኝ እንኳን ይሻላል ይጣፋባል ይጣፋባል የምታወራው ነገር እንዳለ ስለሚጠፋ ሁሉን ማስወጥቼ ሲስተር ይጂ ተጫውቼ ብራዘርም ሂዱጣ የሻይ ሰጠ እዚ አንድ 10 ደቂቃ ምናዚ በቃ በፒስ ምናም ችግር የለም ቶሎም ብዙም እንኳን ቆየም ምናም በየ እና የቲቪዎችን ሶኬት ምናም ነቃቀየ ነው መስካው ብዙ ቦታ በቃ ንቅልቅል ከኋላ ላይት ነበር አረንጓዴ ቢጫ ምናም ይበራ እሱን ለማድረግ የቲቪን ነቀየባቸው ከዛው አራሳቸው ነው እየተናደዱ ይሄ ልጅ ወይ ቦታ አይመልስ ምናም አልহামዱሊላህ አሁን ግን ሁሉም ቦታው እንደ ሴታፕ ተቀምጦ ነው የሚጠብቀኝ አብረቼ እንጠቀም አላ ስለዚህ የመጀመሪያው ቪዲዮ ስትቀርጽ በጣም እንግለት ተነበረው ቤተሰብ ይሄ ልጅ ብቻውን ማውራት ጀመረ ከሆነ
يمي لاي نجر دعوة مهونة تنشتك مونيال فاميلي مسحور تهرجينال فساري بيونورو كبيتوت أنا مش أنت إنه ميزة قبل أنا سحور تلي أرجوين كرتو أوكي جن يا وخير سلهونا الناسو من تاني لونيال إيفن من نجارون نجار لراسين دتكبرم يا برتات تونيال أوكي لايف بمني هالجديد قبل عنده مودين مالت بتلي ما هو كي على باتشوني نجار تيك توك فيديو لك أشوف لايف سجاو بوست نوم يا رجعو كم تحسبوا بلاه بوست يعني لايف مجابو بوست اللي عارق اللي نجي يعني هلم لايف لا بزوادل أهل هذا اللي هم يلايف هنا هون جمركو لايف مجبات فيديو سلك بس وسك أنا عندي من مجبات جمركو فيرال يوت علي يعني نجي بزوم لايف لك لما مثلا ما لقبو ريكارد يا رجوي لك كمان أنا ده ما ورو نجر بك كوت أتوقع تهزنو سلا زوج منا منونا إيه اللي جمن دنا فتحت أنا لا سلا زوج منا من أشجع كله من أنا لا نسوا سبينو تقولون ليه جابونو خير لا راسك أنا تصب أنا جناني الحمد لله إذا لازم التورا لا نسوا لا نسوا لما تقولون ما لا تفعل إلى جنا خير نجر لي مازس خير نجر لي مازس كون الرجس جري لهم يا وسلا أنا وانجلا هذا لما تو إيشي بميله يجازله يجازله بالك أكو ثمة ترى فيديو على لك هو كلك كوب هلا من عن كل كلهم منو ينو من عمني الكو فيديو على الله يتيجي هونو يهونا عندنا بإسلام كلا دمبر ميت أسونا قالوا تنتهى لك مسلم هونو مسلم هونو لك الناس كونتين تيسرو مسلوات شو دين الإسلام لا يميل لقط وقالوا إن عنده تساسات تنش مالت بدأ جالنيك قالوا دجال مالت لك ينيا طلعت بيهونم بحديثو لين دمك الا دستافني متطاطو مالت ما مكنياتهم بقى يونا لا عينو عند عينو شورارا منم نادل بسو لا يقلده كذا بحالا فيديو سراوبت فيديو سراوبت قدت عندي اندي يالكو سوم انتراكت ارغا بتام تككل اندالو نكن باوسط على وروتم قدمي باوسط على وروت ليلى غوادني تيك توكر باوسط اورو استفو بخير اورتو على ما بسال على ما بسال يا عند عندي يونا تيك توك لأي متى يا يدك سمتى يونا بقى لا يا لو كم كوركورة هي تنس لك يا مسالهن تولو تارا جوال كم كوركورة هي تنسانو مالت يا بتأم تنددكو السوبي كان نبرم بس عطوا بزو فيديوج بس لمن على يتك ألا دنبر كذا أستف أو كذا سكرين شات تلاكلين يا هليلا نيو تيك توك رندا روما لسنا نبى خير كذا بوهلا بوستنا ما روس أوتش يا الدنيا عندنا نسبه مرتنوا سلازي يتصتال يتصتنيال لجونم اندزا ما رغان نبر بيني ياو سو بيساساتن باوست غبچي ما استكاكل يشل نبر ليلى انكون اوراچو كذا بالا غن بدم او اوران بيسونن كذا بالا اوكي فريند عندنا اوران ياني اوران اوكي بقى اني مستت اندسراو نكركوت اسو مستت اندسرا قال غن ياني ستات باوست على ما وراتي نو بتام دس هلال اهون اهون كوملي عند فيديو سترق من يال يتايال مينيمم 100 شي اند كونتينت هنا مالت يعني يعني ملكك بتشار اللي مو أنا نقول كونتينت إنه إن دالكونه من دنا متطوره ميلو ماذا يا سله أكونتي powerful بيونم عارف متايونم ما يربى نقدر كمتو تيك توك أيوتو ياكو قالنا عارف نقدر كسره مينيمم كمتو شيء سكول كمتو شيء تنشوا مالتهم أهون نزي platformوش by default يكفل على دبلو يتطبق so millionaire نه billionaire trillionaire ما شاء الله so platform ላይ የሚያቆየ ጥቅም ምንድነው? TikTok ላይ ጥቅም ታገኝበት ወይ የሚከፈል ወይ እኔ እስከማውቀው ድረስ ሁለት ነው። አንደኛ ለድርጅቶች ማስተዋቂያ ተሰራለ። ሁለተኛ ላይቭ ላይ ዱቄት ተቀባለ ሾርት ወስዳለ። እኔ ደግሞ ሁለቱንም አርጌ አላቀ። ማስተዋቂያ ሰርቻለቀ ምንገርም ነገር ለምን መሰለ? የኔ ኦዲየንሶች ፎሎ ያደርጉኝ ዳዕዋ ማዳመጥ ፈልጎ ነው። ግን ደግሞ ፎሎ ያደርጉኝ ሰዎች ዳዕዋ ፈልገው መጥተው የሆነ ሰው ድርጅት ሳስተውቅ ከባድ ነው አሁን አሁን ነው የራሴን ስራ ማስተውቅ ጀምረው የራሴ ሲሆን ነው አይደብረም ችግር የለም እነሱም ሰፖርት ያርጓል የራሴ ስራ ከሆነ ማለት ነው እና ለሰው ማስተውቅ ያሰርቻለ ግን መጥቶ ይመለስከው አለ ኤቭሪዴይ ማለት ይችላል ሁሌ 370 ሺ ተከታይ ኑሮ በጣም ብዙ ድርጅት ይፈልጋል ማለት በጣም ውጤታማ ያረጋል ሶሻል ሚዲያ ለስራቸው ማለት ነው እና እኔ ማስተውቅ አልሰራም አሁን አሁን ማን ነው ከዚህ በኋላ ላለው አላህ ይወቀው እሺ እሺ ሁለተኛ ደግሞ live lame game አልጮት ከማን እስላሚክ ኮንቴንት ክሬተር ሆነ ጌም መጮት ዱቄት ይስራፍ ምናም ከባድ ነው ግን አንድ አንድ የሚወርድልህ ቀለል ቀለል ያሉ አበባ ምናም አለ አበቦቹን ሰብስቤ ጓሮ ተከያቸው ማሻአላ ጥሩ የለሙልህ ነው አሪፍ ነው አላ ወላ አንድ ብር ነው ወጣ አውጥቼ በታለቀ በኢትዮጵያ ብር አንድ ብር ምን ያህል አለ አሁን የቲክቶክ አካውንት ላይ ምን ያህል የተሰራ ገንዘብ አለ በዶላር ይሰጣል ይመጣል ጊፍት አይደለ እኔ ቀይሬ ለሌላ ቲክቶከር ነው የሰጠሁት ተሰጣለ አሁን ዜሮ ነው አካውንት ያለውን ሰጥቻለሁ ያለውን የሰጠረ ማን ፉጋ ይባላል ያለውን ነው
በጣም አሪፍ ግን እኔ አንድ ሐሳብ አለኝ እዚህ ጋር ግራ መንገድ እንዴት ነው ለምሳሌ ሊያስተዋውቅ የመጣው ተቋም ሰርቪሱ ለተከታዮችም የሚፈልጉት ሊሆን ይችላል አንዳንዴ ለምሳሌ አንድ የኦንላይን ቁርአን የሚያስተምር ተቋም አንተ ጋር መጥቶ ማስተዋወቂያ ማስነገር ቢፈልግ እንዘን አንተ አክሰፕት ብታረገው ብዙ ችግር ያለው አይመስለኝም ለምን መሰለ ያንተም ፎሎወሮች እሱን ሰርቪስ ባንተ በኩል ማግኘታቸው እንደ አንድ የዳዕዋ ማድረሻ መንገድ ስለሆነ ማለት ነው ሶ ሁሉንም ነገር ቶታሊ ማስተዋወቂያ ልሰራም ብሎ ብሎክ ማረጉ ልክ አይመስለኝም ምናልባት ባንተ የዳዕዋ ክራይቴሪያ ፊልተር ብታረጋቸውና ይሄኛው ይሆናል ይሄኛው ከኔ እንትን አንጻር አይሆንም የትኛውም ሚዲያ ላይ ያለ ሰው የትኛው ሁሉንም የመጣለትን ማስተዋወቂያ ሁሉ አይሰራም ፊልተር የሚያረጋቸው አሉ ከሱ ቫልዩ ጋር ማስተላለፍ ከሚፈልገው ነገር አንጻር ምናምን ገምግሞ ነው ማስተዋወቂያ የሚሰራው ሶ እንደዛ በእንደዛ አይነት መነጽር ብታያቸውና አይቻለሁ ጓደኞቼ ይሰራሉ ኢስላሚክ ኮንቴንት ክሬት በጣም ነው የሚያሳዝነው ሶስቱ አይመዘገብም አሉ ሶስቱ አይመዘገብልንም አሉ በጣም ነው የሚደብራቸው እና ጓደኛዬ መስራት ይሰራል እሱ ይሰራል ግን ይደብሯል ማለት እነሱ ጋር ኦዲየንስ እንደማይሄድ ያቃል እንደማይሄድ ያወቀም ደሞ ገንዘቡንም ይፈልጋሉ መስራትም ይፈልጋሉ በቃ ሪስክ ወስደው ነው ብሎ ነው የሚሰራላቸው ያ ነገር እኔ አታክ እንዲያርገኝ አልፈልግም ሜንታልም ይደብራል ማለት የሆነ ሰው ከፍሎህ ማስተዋቂያ አሰርቶ ሶስት ሰው እንኳን አልመጣም እናም ሲል የሚሰማ ስሜት አዎ ባይ ዘ ወይ እዚህ ጋር አንድ ሚስኮንሰፕሽን አለ ወኪ ምን መሰለ የማስተዋቂያ ተጽኖ በተመዝጋቢው ልክ አይለካም ባይ ዘ ወይ ለምሳለ አንዳንድ ያው ለምሳሌ አንተ ለአንድ ተቋም ማስተዋቂያ ሰራህን በል ቲክቶክ ላይ ሶ 100000 ሰው አየው ከዛ በኋላ ሶስት ሰው ተመዘገበ አይደለ ግን ያዩት 100000 ሰዎች ስለዛ ተቋም አዌርነስ አግኝተዋል ባይ ዘ ወይ ሰው በአንድ ባንተ ቪዲዮ ሊመዘገብ አይችልም ሰው በባህሪው በድግግሞሽ ውስጥ ነው ኮንቪንስ የሚደረገው ወይም ደግሞ የሚያምነው ማለት ነው ለምሳሌ ዛሬ አንድ ነገር ሰውየው በተሰራለት ድጋሜ ስትሰራለት የሆነ ነገር ጨምርለታል ሶስተኛ አራተኛ ሰባተኛ ላይ ሊሆን ይችላል የሚወስነው ቀይ ተቋም ጋር ልግባ ብሎ የሚወስነው ማለት ነው ሶ በአንድ ማስተዋቂያ ለመምጣቱ በሁለት ማስተዋቂያ ለመምጣቱ ለክ ፕላትፎርሙ ለማስተዋቂያ ምቹ አይደለም ደግሞ ማስተዋቂያ ብለው የሚመጡት ሰዎች አያዋጣቸው ማለት ሳይሆን አንተ ቪዲዮህን 100000 ሰው ካየው ለ100000 ሰው እከሌ ኤክስ የሚባል ተቋም አዌርነሱን ፈጥራል ማለት ኤክስ የሚባል ተቋም አለ እንዴ የሚሰራ ብለህ ነግራቸዋል ኦኬ ፋይን ነገጧት ለሆነ ሰው ይነግራሉ እነሱ ባይመዘገቡ እንኳን ማለት ነው ለሆነ ሰው ኢንፎርም ያደርጋሉ እከሌ የሚባል ተቋም አለ የሚለውን አዌርነስ መፍጠር ይችላል ያ ካልሆነ የኮሚሽን ስራ ነው የሚሆነው የኮሚሽን ኢን ሴንስ ባስመዘገብከው ልክ ሲለካ አንድ ምንም አይነት የአዌርነስ መፍጠር የማይችል አንድ እንደዚህ አይነት ስራ የሚሰራ ሰው ሂዶዝም ብሎ የሆነ ሰው አውርቶ ምናምን ያስመዘግብ ምናምን ይችላል ግን የሚዲያ ሲሆን ልዩነቱም እሱ ነው ሰውን የምታሳመነው በድግግሞሽ ቢሆንም ግን አዌርነስ ግን ትፈጥራለህ ዛሬ አንድ ቆንጆ ቦታ ነው ሰምተዋል አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ 1 እስከ ባለ 3 መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መተናል። ይፍጠኑ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በአገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳርቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር 6ኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን። ቋንቋ ትምህርት ብቻ አይደለም እንደውም መግባቢያ መሳሪያና ስራም ጭምር ነው በየትኛውም የዓለም ዳርቻ ሆነው በአንድ ሺህ ብር ብቻ የአረብኛና የእንግሊዝኛ ቋንቋን መማር እንደሚችሉስ ያውቃሉ ከህፃናት እስከ አዋቂ ለነጋዴዎች ለሰራተኞች ለኮሌጅና ለዩኒቨርሲቲ ተማሪዎች ለሚኒስትሪና ለማትሪክ ተፈታኞች በሀገር ውስጥም በውጭ ሀገርም ለሚገኙ በሙሉ የተዘጋጀ ምርጥ ዕድል ነው። የምዝገባ ጊዜው ከጥቅምት 5 እስከ ጥቅምት 22 ብቻና ብቻ ነው። ስክሪን ላይ ባለው ስልክ ቁጥር ይደውሉ ይመዝገቡ። በቃ እሱ ካስተዋወቀው እከኔ ይባል ተቋማ ዛሬ ይመዘገብ ነገ ግን ሲፈልግ ሪፈር የሚመጣው ወደ አንተ ነው። ሶ ዛሬ ባስመዘገብከው 3 ሰው ሳይሆን የፈጠርከው አዌርነስ ፕላስ ፖቴንሻሊ
ሚመዘገብ ሰው ግን አለ። ለምሳሌ 100 ሰው ቪው ቢኖረውና 3 ሰው ይመዘገብ 97 ፖቴንሻል ተመዝጋቢዎች አሉ ማለት ነው። ዛሬ ማይመዘገቡ አው ግን የዛሬ ምናምን የሚመዘገቡ። እኔ በጣም ብዙ ጊዜ እንደዚህ አይነት ቢጂታዎች ማስተዋቂያ ከመያሰሩ ሰዎችም ጭምር እንትን ስለሚሉ ነው። ሶ በመጣው ሰው ሰርቪሱን በወሰደው ሰው ብቻ ሳይሆን አዌርነስ ባገኘው ሰውም እንደዛ አንተ የሚባል ጥሩ ነው። ምክንያቱም ባንኮቻውን እንግድ ላይ ይዙሃል ይሆነ ነገር ይሉሃል ይሆነ ነገር ይሉሃል። ዱ ዩ ቲንክ በቀን ውስጥ ስንሶ አካውንት ከፍቶ ነው እንደዛ ሼድ አርገው ያን ያህል በጀት ምናምን መድረውና የሚንቀሳቀሱት? አካውንት የሚከፍተው 3 ሰው ሊሆን ይችላል። ግን ከሌ የሚባል ባንክ ግን ስታልፍ ታየዋለህ፣ አዌርነስ ስትመስለስም ታየዋለህ። አዌርነስ ብራንዲንግ ማለት ዛትስ ኢት። ሶ ሶሻል ሚዲያ ደግሞ እንደዛ ነው የሚለካውና ማስታወቂያ አካባቢ ያለው ነገር እንደዛ ቢታሰብ እኔ ፐርሰናሊ በጣም ደስ ይለኛል። ሶ አንተ ደግሞ አሁን ነገ ጧት ሪንግ ላይት ይሰበራል እንዳትጠራጠር። በዚህ መብራት መምጣትና መሄድ ማለት ነው የሆነ ሰዓት ሊነድ ይችላል ምናምን ገብቶ ኋላ ነገ ጧት ማይክ ምናምን ሊያስፈልግ ይችላል። ከፍ እያልክ ስትሄድ ደግሞ ካሜራ ምናምን ሊያስፈልግ ይችላል። ሶ እነሱን የምታረገው በእንደዚህ አይነት ግብአቶች የምታገኘውን this wise might ስትሽል ይመስላል። አክቹሊ ፎሎወሮቹን ለማምጣት ለፍቻለሁ፣ እነሱም ፎሎወሮቹም ሰፖርት ያደርጉኛል። ግን ያው ብር ማይወደሰልም ማያስፈልጉ ሰው የለም ኑሮኛ አይደለም ማለት ተማሪ ነኝ። አሁን ትምህርት አቁም ያለው ፖዛኔ ነኝ እና ትምህርት ገንዘብ ያስፈልጋል። ግን እኔ ኦዲየንሶቼ ይሆናል አይደብራቸውም። ባይ ዘ ወይ ለምሳሌ አንድ ኦንላይን የሚያስቀራ ቁርአን ማከል ብታገናኛቸው ደስ ነው የሚላቸው በአንተ በኩል ስላገኙ። እሱ በላይ ደግሞ ትላልቅ ደስ ይላል አሉ። እንደዚህ አይነት ተቋማት አሉ። ሶ ምን ልፈልጊ ነው አንተ መሃል ላይ ኦዲየንሶችህንም ይሄንንም መርጅ የሚያደርግ ነገር ብትሰራ በጣም አሪፍ ይሆናል ብዬ አስባለሁ። ኢንሻአላህ በርታ። ማበረታሉ አካውንት ተዘግቶ ያቀል ድንገት ወይ ምናምን ወይ ቲክቶክ ተዘግቶ ያቀም ተዘግቶ እንኳን ያቀም እስካሁን ግን ድብደባዎች ይደርሱበታል። ይሄ ሪፖርት የሚባለው ነገር ይደረግባል። አዎ ማንም ያስደረገው ሪፖርት ኢስላሞፎቢክ ምናምን ያለባችሁ ሰዎች፣ ምክንያቱም አንዳንዴ ከሸሪዓው ጋር የሚጻረር ላኪን የሆነ ማህበረሰብ ውስጥ የተጋባ ነገር አለ። ያን ነገር እኔ ቃርነዋለሁ። ገብቷል አባባል አይደለ? ከሌላ ሃይማኖት ጋር ማረግ የሌለብህ ነገር ግን ሶሻል ውስጥ አብረ ስለምትኖር ማረግ ያለብህ የሚመስል ነገር አለ፣ ግን ዲኑ አይፈቅደውም። ያን ነገር በግልጽ ነው የምናገረው። ኦኬ። እና እነዛ ሰዎች ሪፖርት የሚያደርጉብኝ ሰዎች ምንድነው የሚሉት? አብረን መኖር እንዳንችል ልታረግ ነው ወይ? እኔ ከየትም ከራስ ያመጣሁት ነገር የለም። እኔም አረገው ነበር ግን አቆምኩ አዌርነሱ ሲኖረኝ፣ ምክንያቱም እያወቅኩ ለምን ሰራዋለሁ? እና እንደዛ አይነት አጋጣሚዎች ላይ በቪዲዮ በመሰራበት ሰዓት ኮሜንትም ላይ አካውንቴም ይመታል ምናምን ብዙ ነገሮች አሉ። ግን ተዘግቶ አቅም አልহামዱሊላህ ከዚህ በኋላ ማላህ ይጠብቀው አላህ ይጠብቀው ዱአ ያርክ። አዎ ይዘካ ምን ይመጣል። በጣም አሪፍ። ከቲክቶከር ገርነት ጋር ተያይዞ የሚነሳ አንድ ነገር አለ። ቲክቶከር ስትሆን የመጀመሪያው ነገር ትሬንዲ መሆን አለበት። እንዳልከው ዶናልድ ትራምፕን ሃሽታግ ለማድረግ ዶናልድ ትራምፕ የሚባል ግለሰብ የሆነ ነገር ውስጥ ገብቶ እንደነበር ገብተ ማየት አለብህ። ሶ ትሬንዲ ለመሆን ደግሞ ኤቭሪ ታይም ቼክ የሚያደርግ ሰው መሆን አለብህ። እና ላይፍህ እንዲህ ነው የሚሆን። ትክክል። ወይ እንዲህ አድርገውሃት ቆጥር፣ በቃ ዝም ብሎ እንዲህ ብቻ ነው የሚሆነው። እና በጣም ብዙዎቹ ቲክቶከሮች ኤዘር ቪዲዮ እየሰሩ ነው ወይ ቪዲዮ እያዩ ነው ላይፋቸው እንደዚህ ነው የሚሆነው። እና ሙስሊም ስትሆን ደግሞ ሌሎች ኃላፊነቶች አሉ። ለምሳሌ አንተ ወጣት ነህ ታዳጊ ነህ ምናምን ቂራአት መቅራት ይኖርብህ ይሆናል። ሌሎች ሀሰሎች ይኖርብህ ይችላሉ። የቤተሰብ ሀቅ ይኖርብህ ይችላል ምናምን። እና ይሄኛውን ታይም እና ቲክቶከር ሆኖ ደግሞ እንደዚህ ትሬንድ የሆነ ጉዳዮችን ማስኬድ እንዴት ቻልከው? እንደምን ተቻለህ? ይኸው ብታምንም ባታምንም ማለት ነው ላይቭ ካልገባው ቲክቶክ ላይ በቀን 10 ደቂቃ አላጠፋም ለመስራት 10 ደቂቃ ማለት እንደምታስበው አይደለም። ይሄ ብዙ አንብቤ ምናምን አይደለም። እኔ የምሰራው ስራዎች እንኳን ቲክቶክ ላይ ይታያሉ ከ1400 ዓመት በፊት የተቀመጡ ናቸው። ያአላህ ቀላል ነው። ሰሂህ አልቡኻሪ በዚህ ሐዲስ መሰረት ስለ ነው የምታየኝ። ሰሂህ አልቡኻሪ፣ ሰሂህ ሙስሊም፣ ሱነን አንሳኢ፣ ቲርሚዚ የመሳሰሉት ነው ማየው አነባለው። ከሶሻሉ ከህብረተሰቡ ጋር የተያዘ ነገር ነው። ያን ማንበብህ ደግሞ እንደ ቲክቶከር አትየው፣ ምክንያቱም ዒልም ነው። ሐዲሶችን ማየቴ ለራሴም እየተጠቀምኩ ነው ለማህበረሰቡም ነው የማወጣው። ስለዚህ ቢያንስ 3 ደቂቃ 4 ደቂቃ ሐዲስ ካገኘው ለመቅረጽ 5 ደቂቃ ኤዲቲንግ 5 ደቂቃ 15 ደቂቃ አለቀ።
እሱን ፖስት አድርገህ ትወጣለህ ወጣለሁ ላይቭ መግባ ካለብኝ ገባለሁ ቼክ የምታረጋው መች ነው ትሬንድ የሆኑ ነገሮችን ሳምቲንግ ያው እንደ ጊዜው ነው ማለቴ እኔ አሁን አብዛኛውን ጊዜ ሐዲስ ነው ግን አንዳንዴ የእስልምና መልስ የሚያስፈልጋቸው ነገሮች ካሉ እኔ መልሱን ካላወቁት አጣራለሁ ቪዲዮችን ቼክ አረጋለሁ ሰርች አረጋለሁ ትላልቅ ዓሊሞች የመለሱትን አጣርቼ ይሄ ነገር ደግሞ የሚከሰተው ከስንት አንዴ ነው እና አንዳንድ ኢስላሚክ ቲክቶከሮች ወደ አኸራ ሲሄዱ ኢትዮጵያ ለሆኑት ኢትዮጵያ ሰን ከኢትዮጵያ ወጭ አሉ አሁን አንድ የሙፍቲ መንከን እንትን የሚለው ልጅ ሲያር ሙፍቲ አክስ እሱን አሁን እንትን ብለ አይቻለሁ አው ያን ምንድነው ያ ቪዲዮ የሱ መሞት ነው ጋር ሊመጣ ይቻለው ኢስላሚክ ቪዲዮዎቼ ኦሬዲ ፎር ዩ ፔጅ የኔ ቲክቶክ ኢስላሚክ ቪዲዮ ነው የሚያመጣው በዛ መሃል የመጣ ነው ያን ታጣራለህ ያ ቲክቶከር ሙቷል የሚለው ሪል ነው አይደለም የሚለው ለማጣራት የተወሰነ ጊዜ ውስጥብሃል ከታማኝ ምንጮች ታጣራለህ ከዛ በኋላ ተፖስታለህ ማለት ነው ያን ያለም ከኢስላሚክ እንደ ኢስላሚክ ኮንቴንት ክሬተር ጊዜ የሚዘብ ነገር የለም ምናልባት ዩቲዩበር ብትሆን ሪአክት ለማድረግ ብዙ ቪዲዮ ልትለቅም ነው ግን ቪዲዮ ለመስራት قال الرسول عليك كان شارع متو في تتقمطون الناس قمطالن جيزل سبحان الله من البات قدام بلن بتوسنه ملكو لماورات يمكرني مسلني على حاجه اتقاقم غير تيايزونا اني اللي كطيقكي سلكي لا تيك توكين يا طفاوت سمو بقى هي بردن وسلام اني ميبال عينت በቃ ይሄ በቃ ደስ የሚል ግዚያ ከራሴ ጋር ይኖረኛል ቃኑን ሙሉ ማለት ግዚያን በጣም ይሻማል ባይዘው ግን ሴቲንጎች አሉ ተቃለስ ቲክቶክ ምን አይነት ሴቲንጎች አሉ አንደኛ ሁለት አይነት ሴቲንግ ነው የምትጠቀመው አንደኛ በቀን ምን ያህል ሰዓት ቲክቶክን መጠቀም ትፈልጋለህ ይላል ተነግሯል ተሞላለታል እሺ ሁለት ሰዓት ለምሳሌ ከዛ ምን ያረጋል በ24 ሰዓት ውስጥ አንተ ሁለት ሰዓት ያህል ተደምሮ ማለት ነው አሁን 10 ደቂቃ ከሆነ 7 ሰዓት ስክሪን ታይም ቶታሉ ሁለት ሰዓት ስትጠቀም ኖቲፊኬሽን ይልከላል አንተ ማለት ያን ነገር ያርከው ተገብሯል ብለ ከሆነ ዘግተት ወጣለህ ሁለተኛው ሴቲንግ ደግሞ ስንሳት ተኛለህ 4 ሰዓት ነው ሞላው 4 ሰዓት ላይ ይመጣል ከዛ በኋላ 4 ሰዓት ላይ ኖቲፊኬሽን ይመጣል የንቅልፍ ሰዓት ይላል መቀጠል ከፈለክ ከሰራሱ ቁጥር አለ ፓስወርድ ይልከላል ያን ፓስወርድ ትሞላለህ ኦሬዲ ተሸንፋል ማለት ነው ከአራት ሰዓት በላይ መቆየት ትፈልጋለህ ብለ እንደመፈረም ነው ግን የሞላው ተገብሯል ብለ የሰራሱ እኮ ዘግተው ተኛለህ ማለት እና እንደዚህ አይነት ነገሮችን አዳፕት ማድረግ እነዚህ በጣም አሪፍ ናቸው ግን አሁንም ትልቁ ፈተና ምንድነው ልክ ሁለት ሰዓት ሞልተሃል ብሎ ሲልክልህ አንዳንዴ እኮ ስክሪን ታይም የምትሞላበት መንገድ እኮ ነው ልክ እዚህ ጋር ሲደርስ ከዚህ ሰዓት በኋላ ዝጋልኝና ምንና አንዳንዴ ሊሚትን ሲነግርህ ምናምን በቃ ለዛሬ ነገር ለ15 ደቂቃ ምናምን የሚል ኦፕሽኖች ስላሉት እንደዛም ታረጋለህና ትልቁ ቁም ነገር ግን ምንድነው እኔ ማስበው በቃ ቲክቶክ ህይወታችንን በሆነ መንገድ አመሰቃቅሎታል ፎከሳችንን እንድናጣ ይሄ ምንድነው ወደ ማንነታችን እንዳንመለከት ብዙ የቤት ስራዎች አሉብን ወደ እነሱ እንዳናይ ብዙ ተጽኖ አለውና we have to የሆነ አይነት ጊዜ አበጅተን መጠቀም ቻላለብን መጠቀም ብቻ ሳይሆን አንዳንዴ ኮንቴንት የሚሰሩ ሰዎችም ጭምር በጣም ትሬንዲ ለመሆን ግዴታ ዘው ላይ ማየት ምናምን ስላለባቸው እኔ አሁን እንደ መፍትሄ ምዳረክ ብትለኝ ፌስቡክም ቲክቶክም ስልክ ላይ የለም የት ነው ያለው ካልከኝ ዴስክቶፕ ላይ ነው ያለው ሶ ፐርሰናል ኮምፒውተር ላይ ነው ያለው ስለዚህ ኮንቴንት መስራት ስፈልግ በስልክ ይቀርጽና ኤዲት አድርጌ ከጨረስኩ በኋላ ወደ ዴስክቶፕ ወስጂ ከዛ ጋር ጭናለሁኝ ማለት ነው ሶ ኤኒ ታይም እንደ ልምድ ሆኖብኝ ገብቼ እንዲልል ምናምን አልችልም አው ኦሬዲ አሳምነህ ባረሰ በቃ መንገዱን ዘግቼዋለሁኝ ፌስቡክም ልክ እንደዛ የሆነ ነገር ሼር ማድረግ ከፈለኩኝ ሐሳብ ካለ ኢምፖስት ነገር ካለኝ ምናምን ልክ እንደዛ ሙፍቲ መንከ ሰምተዋል ምን እንዳለ ምን አለ ቲክቶክ ምን ማለት ነው ሲባል ቲክቶክ ታይምን ነው የሚገለው አለ በጣም ከመታሰበው በላይ ጊዜ ይገላል አታስበውም አንዴ ገብተህ ከሆነ ሰዓት ደሞ ድክም ይልሃል አው አንደኒ ስልክህን ይዘህ ተተኛለህ ሰዓት ዘጋው ምናምን ብቻ በጣም ጊዜ ይበላል ቲክቶክ ግን እንደ እንተነህ ነው እንደ ራስህ አስተማመን ነው ባሳመንከው ልክ ነውና ምናልባት እንደ ቲፕ ለሥራ እንዲ ኮንተንት ክሬተር የሆኑ ሰዎች ቲክቶክ ላይ እንደዚህ አይነት መሰል ቴክኒኮችን መጠቀም አለባቸው ካልሆነ ኢስላሚክ ኮንቴንት እንሰራለን ብለን ሰዎችን ለመጥቀም ቪዲዮ እንሰራለን ብለን ራሳችን ለነጎዳ ሁላ እንችላለን እንደዛ ሆኖ ግን ደሞ ቲክቶክ ማስለም ይባል ነገር አለ ታቀለ አዎ ቲክቶክ ማስለም ማለት ፎር ዩ ፔጅ ላይ ቲክቶክ ካፊር ነው ኩፋር ነው ይሰራው አባት እና እዚ ምን ይባላል መሰለህ አሁን ለምሳሌ ያንደ ሰው ድንገት ቲክቶክ ውስጥ ትጋባ ስለ ፖለቲካ የሚያደምጥ ሰው ሁሉ ፎር ዩ ፔጅ ፖለቲካ ነው ስክሮል ስታርክ ፖለቲካ ነው
إسلامي فيديو تشل لايك أرك سيف أرك فولو أرك كذا هو اللي إسلامي كيونا تتانس على ده مو دسسيل والله فولو بيجي يا مسلم إسلامي فيديو بتشاسي متى بق everything هاي ينون أمي له مسجد يلا ناي مسله تيك توك لايس هاي هو مسجد مدرسة بلو بق دسسيل هاد ده مو متاعكم نجارو تشارلو إسلامي كي بتشان دي مات أم تارجو راسنا ندزيم هنا ده مو يتوسنا جيزة ستهاو أنت مبله موت عندنا سؤال لكومنت على تيك توك حرام نيلاد بفيسبوك كومنت يارجع مسله زو تيك توك لي حرام نو تيك توك يشيطان نو يالا تيك توك كومنت يارجال نا اكاونت كفتو منا اكاونت كفتو سم ستوت دمو يوزر منا يبالو اكاونتوچ ان لله يطرو سو ادلو يوزر 6 7 منا يالو قطر يالاچو سوت يالاچو الناسو بچس تدبقي يونو سوج ناچ يگرمال بتام سو اندا اتقالاي مندرو گيزي اتقاقم لاي بتام فوكس هارگن እንሰጣለን سنል ጭራሽ እኛ ራሳችን እንዳንጠፋ እሱ ላይ ፎከስ ማድረጋለብን የሚለውን ለነሳፈልጌ ነው ኦኬ አሁን ደግሞ እስኪ በላይቭ ስለሰበሰብከው 2 ሚሊዮን ብር እናንሳ ቀደም መልሽዋል ኦሬዲ ያው የለም ኪስ ውስጥ ገብቶ ማቅ አንድ ብር የለም ሐቂቃ እነት ለመናገር ዶላር ይገባል ማለት አንድ አንድ ላይቭ ላይ ትልቅ ፕሮግራም ይዘስ መጣ የሚወርዱ ጊፍቶች አሉ። እነዛን ጊፍቶች ምንድነው ማረገው እኔ ላይቭን ሰላም አለይኩም ብዬ ዘግቼ ስወጣ ላይቭ ላይ የሚኖሩ ጓደኞች ይኖራሉ እነሱ ጋር ወርደዋል። እነሱም እንደዛው ነው። ሌቭል ጊፍተር የሚባል ታቃለ ጊፍተር ሌቭል ሌቭል 25 26 ሲባል ተምታጠቀም እኔ አሁን 18 ደርሻለሁ ጊፍት በመስጠት ማለት እና ወደ ኪሴ ያስገቦበት ወይ ምንም የለም። ስለዚህ 2 ሚሊዮን ውሸት ነው 2 ሚሊዮን ቪው ነው ምናልባት ቶታሊ ሲደማመር አው እንደዛ ሊሆን ይችላል ቲክቶክ ከጀመርኩ እስካሁን እንደዛ ሊሆን ይችላል 2 ሚሊዮን ይችላል እንጂ 2 ሚሊዮን ብር አስቲ አላህ ይስጠኝ ይቻል ከሆነ ሰራለሁ ማሻአላህ ኦኪ አሁን ደሞ አንድ ሐሳብ እናንሳ እንግዲህ ቲክቶከር ስትሆን ሶሻል ሚዲያ ላይ የሚታይ ሰው ስትሆን ምናምን ሰዎች ጋር ኢንተራክት የምታረጋው በሚዲያ ነው ሶ ሪል ላይፍ ደሞ አለ ህይወት የሚባል ነገር ደሞ አለ ቀደም ብዬም ለማንሳት እንደሞከርኩት ነበር ይሁን አይነት እንትን ውስጥ ኤዘር የሚበጠብጥ ይሆናል ወይም ይደግፍ ይሆናል እውቅና ማለት ነውና ሊክ ከተከታታዮች ወይም ከተከታታዮች ጋር ወይም ካድናቂዎች ጋር በሪል ወርልድ ላይ ያላችሁ ኢንተራክሽን ምን ይመስላል ሊክ ያገኘው አስደነቀ ኮሜንት ካለ ሐሳብ በአካል ሲያገኙ ምን ያው ብዙ አለ አንዴ ነው ተራዊ ለአሞይ ነው መሰለኝ ቡና እየጠጣው አይ እና ቡና መጠጣበት ሰውዬ ያቀኛል ቲክቶክ ላይ እና በቃ ቲክቶክ ላይ ያዘዝ ከናንተ አስግድም አለ ሰውዬ ቁጭ ብሏል እንግዲህ እየተሰገደ ነው እኔ አሙኝ ነው በቃ አልቻልኩም ወጣው አየር ልቀበል ወጣው ዞሮብኛል እና እንደዛ አለ ሌላ ደግሞ ያው አብዛኛው አድናቆት አጭቃ ለመናገር አድናቆት ነው በርታ ነው የሆነ ጊዜ ማድረሰው ከፎሎወሮቼ የመጣው የሆነ ቪዲዮ ሰርቻለሁ ምን ብያለሁ ሐራም ሪሌሽንሺፕ ብዬ ሰርቻለሁ ወንድና ሴት ሳይጋቡ አይሆንም አልኩ ከዛ በኋላ የሆነ አዳራሽ ነው የሆነ ፕሮግራም ላይ ተገናኘ የሆነ ልጅ ይጥራኛል ከርቀት ይጥራኛል አቡኪ ይለኛል አቤት ብዬ ሄድኩ ዝቅ ብዬ አቤት ስለው የሆነ ቴሌግራም ውስጥ ገባ የራሱ ቴሌግራም ከዛ ሲነካው የሴት ቻት ነው ከሴት ጋር ያወራው ነው ከዛ የኔን ቪዲዮ ልካለታለች ለካ ሐራም ነው የሚለው ለካ እናቆም ብለዋለች በኔ ቪዲዮ ምክንያት እኔ በቃ ከዛ በኋላ ያገኘሁት ኢነርጂ አይደለም ለመስራት አሃ እሷ እንደዛ አለች እሷ አለችው በቃ አላህን እንፍራናቁም ሐራም ሆኖን ይያያ አይደል ብለ እኔን ቪዲዮ ለልጁ ልካለታለች ባንተ ምክንያት ያዋቁመናል ያለ እሱ ተናዷል በርግጥ ያው አንድ አንዴ ራስን እስከታሳምነው ተናዷል ይሄው ባንተ ምክንያት ይሄው ባንት ያንተ ጦስ ነው ነገር ተጦስ ነው አለች እሷ ሐላል እስኪሁን ድረስ በቃ ይቅርብም ነበር አለች ደስ አለኝ በቃ ከዛ በኋላ በደንብ ጠንከር ይመስላል ጀመረው ኦኬ ያ ማለት ተጽኖ የኖረው ነው አልহামዱሊላህ አንድም ሰው ይሆን ማለት ነው እና ኮሜንት ላይ ደግሞ ከሚመጡ አስተያየቶች መካከል ምንድነው መሰለ በዚህ ሐዲስ መሰረት ብዬ ረሱል አለይሂ ሰላቱ ወሰለም ብለዋል ሰሂህ ቡኻሪ ነው ሰሂህ ነው አይደለ ሰሂህ ቡኻሪ ቁጥር እንዲ ብዬ ረሱል እንዲ ብለዋል ስለ ኮሜንት ላይ ማስረጃ ብሎ የሚጽፈልሰዋል ምንድነው ሰነዱ ኬት ነው ማለት ያው ሰሂህ ቡኻሪ ቁጥር ቁጥቅሻለሁ ቪዲዮ እና እንደዚህ አይነት ኮሜንቶች በጣም የሚያስቁኝ ሁለተኛ ደግሞ ኢስላም ሆኖ ደግሞ ይሆናል አንድ አንዴ ቲክቶክን የምትሰራው ለዝናም ይመስላቸው ሰዎች አሉ እና ለዝና ቢሆን ኖሮ በጨፈረን ነበር ጨፈረን ዝናኛ ምን ይችላል አሁን በኢስላሚ ኮንቴንት 370 ሺህ ማለት በዚህ ኮሚትመንት በዚህ ጥረት ፈሳድ ላይ ቢሆን አስቡ ኢን ሚሊየንስ ከነገ ሊጋ ነበርኩ በዚህ ሰዓት ትሪፕ ላይ ነበርኩ ዱባይ ምናምን ነበርኩ ግን አልহামዱሊላህ ሰው መጠቀሙ ነው ዋናው ለሰው የቻሉን ያህል دعዋ እናረጋለን እንደዛ ነው
በጣም ደስ ይላል። ኮመንቶች አሉ አልሐምዱሊላህ ኔጌቲቭም ቢኖርም ያው ኔጌቲቭ ደሞ ፊውል ነው ይባላል። ኔጌቲቭ ኮመንት ያው በመትሰራው ስራ ምንም ካልተባልክ ልክ አይደለም። ማንንም ካልነቀፈ ልክ አይደለም። ሶ ሚነቅፈህ ሰው እንደ ኢነርጂ ሊሆን ይገባል። ግን ኢስላሚክ ኮንቴንት ሰርተህ አንድም ከምን ማይጋጭ በቃ ረሱል እንዲ ብሏል ለቪዲዮ ስትሰራ ኮመንት ላይ ሚደብር ኮመንት የሚሰጥ ሙስሊም ደሞ አንዳንድ እንደይተሽ ይራብ ያስከፋል። ከሙስሊም መሆኑ ከኩፋር ቢሆን ያው መልእክታችን የደረሰ ነው ትላለ። ግን ከሙስሊም ሲሆን ትንሽ ይደብራል ይሸጣራል ምና እንደዛ። ዛሬ አንድ ቆንጆ ወጣ ስለቻለ የት ነው ሰምተዋል? አየር ጤና አደባባይ አጠገብ ወደ ቤተልና ዓለም ባንክ በሚወስደው ዋና መንገድ ዳር ከ500 በላይ አፓርታማ ቤቶችና የንግድ ሱቆች ግንባታው ተጀምሯል። ሞን ሪል ስቴት ከባለ 1 እስከ ባለ 3 መኝታ አፓርታማ ቤቶች ከበቂ የመኪና ማቆሚያ ጋር ከ4000 ካሬ በላይ አረንጓዴ ግቢ ሙሉ ክፍያውን ለሚከፍሉ ደንበኞች በተመረጡ አፓርትመንቶች ላይ የ30% ቅናሽ ይዘን መተናል። ይፍጠኑ፣ ዛሬውኑ ይግዙ። እጅግ ማራኪ ዋጋ፣ ምቹ ያከፋፈል ስርዓት፣ በአገራችን ገንዘብ የሚከፍሉበትንም ሁኔታ አዘጋጅተናል። አድራሻ ሳርቤት ካዶ ሲኒማ ጀርባ ሽመክት ኮመርሻል ሴንተር 6ኛ ፎቅ ብቅ ይበሉ። በቤተሰባዊ መስተንግዶ እንቀበሎታለን። ቋንቋ ትምህርት ብቻ አይደለም፣ እንደውም መግባቢያ መሳሪያና ስራም ጭምር ነው። በየትኛውም የዓለም ዳርቻ ሆነው በአንድ ሺህ ብር ብቻ የአረብኛና የእንግሊዝኛ ቋንቋን መማር እንደሚችሉስ ያውቃሉ? ከህፃናት እስከ አዋቂ፣ ለነጋዴዎች፣ ለሰራተኞች፣ ለኮሌጅና ለዩኒቨርሲቲ ተማሪዎች፣ ለሚኒስትሪና ለማትሪክ ተፈታኞች፣ በሀገር ውስጥም በውጭ ሀገርም ለሚገኙ በሙሉ የተዘጋጀ ምርጥ ዕድል ነው። የምዝገባ ጊዜው ከጥቅምት 5 እስከ ጥቅምት 22 ብቻና ብቻ ነው። ስክሪን ላይ ባለው ስልክ ቁጥር ይደውሉ፣ ይመዝገቡ። በጣም ይገርማል። መደጋገፍ ይገባል፣ መነጋገር ይገባል። ሐሳብ መስጠታችን ዜጋ እናስተካክላት። መተራረም ጥሩ ሆኖ ሳለ ግን ደግሞ ኔጌቲቭ ሊያስቀር ወደ ኋላ ሊጉትት የሚችል ሐሳብ በተለይ የኛ ከምንላቸው ሰዎች ሲመጣ ደግሞ ትንሽ ይረብሻልና እንደው ግን አውቂ መልእክቶቹ በጣም ገራሚ ናቸው። ለምሳሌ ምግብ በመመገብ ብቻ ያለፈው እንጀላችሁ የምታስመሩበት። አዎ። እና አንዳንዴ እንደዚህ አይነት ሐዲሶች ብዙ ጊዜ ሲነገሩ ምናምን አንሰማም። ኤዘር የማይነገሩበት የራሳቸው ምክንያት አላቸው ወይኛ ያልሰማንበት የራሳችን ምክንያት ምናምን ርቀታችን ከእንደዚህ አይነት ኤክስፖዠር ያለን ርቀት ምናምን ማተር ያደርገዋልና ከየት ነው የምታመጣቸው? ከየት ፈልፍለህ ነው የምታገኛቸው? እንዳልኩ ነው ቅድም፣ አንደኛ ሐዲሶች ናቸው። ሶሂህ ሐዲሶች እጠቀማለሁ። ግሬዲንግ የሚባለውን በደንብ ፎከስ የማደርገው ነገር ሐዲስ ስናገር ዋናው እሱ ነው። ደረጃው ሶሂህ ነው፣ ደዒፍ ነው፣ መውዱዕ ነው ወይስ በቃ እንደዚህ ያሉትን ደረጃዎች አጣራለሁ። ሶሂሁንና መካከለኛ ያሉትን እጠቀማለሁ። ዳዒፍ አልጠቀም። ባይ ዘ ወይ ዳዒፎችን ያው ለእንትኑ የምትጠቀምባቸው ቦታዎች አሉ፣ ዚክር ምናምን ላይ ማለት ነው። እና ሶሂህ የሆነ ሐዲስ አጣራሉ። ከምን ከሐዲስ መጽሐፎች አሉ። ሶሂህ ቡኻሪ ባይ ዘ ወይ በአብዛኛው በስልኬ ነው የምጠቀመው። ስልኬ ላይ አፕሊኬሽን አለ፣ ሐዲስ ኮሌክሽን፣ የሐዲሶች ስብስብ የሚላለ። ሶሂህ ቡኻሪ ላይ ሶሂህ ሙስሊም፣ ሪያዱ ሳሊሒን፣ ሙስነድ አህመድ የመሳሰሉት አሉ። እገባለሁ። መጀመሪያ የማደርገው ነገር ሶሂህ ነው ዳዒፍ ነው የሚለውን አጣራለሁ። ያው ሶሂህ የሚያደርጉ እና አሉ ኢማሞች፣ ኢማም አልባኒ የመሳሰሉት አለ። እነሱ ሶሂህ እንዳደረጉት ሳጣራ ያህን ነገር ከሶሻሉ ጋር ከህዝቡ ጋር ምን ያገናኘዋል። ለምሳሌ አሁን ስለ ጂሃድ ባውራ ብዙም ሴንስ አይሰጥም። ስለ ጂሃድ ቲክቶክ ላይ ስለ ጂሃድ የሚናገሩ ሀዲሶች አሉ፣ ጦርነት ማለት ነው። ያህ ነገር ስለ ትግል መብትን በትግል የማስጠበቅ ያህን ነገር ብታወራና ሶሻል ላይፍ ላይ እየተጠቀመ ያለውን ነገር መናገር ማለት ነው። በቃ አሁን ምግብ በመመገር እንቅልፍ በመተኛት አዲስ ልብስ በመቀየር ወንጀል እንዴት እናስምራለን? በቃ ሰው የሚፈልገው ያ ነው። ቲፕ ይፈልጋል፣ በተለይ ዚክሮች ምናምን። እና አብዛኛው የማገናኘው ምንድን ነው ሐዲሱን አሁን ካለንበት ከረንት ሲቹዌሽን ጋር ከተጨባጭ ሁኔታ ጋር ነው። እንዴት ማገናኘ? አብዛኛው ታርጌቴ ወጣት ነው፣ ያላገባ ወጣት ምናምን ነው። ምክንያቱም በቃ መቆጠብ አለበት ብዬ ስለማምን ነው። እና በዲን ታንጾ እንዲያድግ ምናምን በሚሉ አላ በጣም ፎከሴ አብዛኛው ወጣትና ተማሪ ላይ ነው። እና ማገኘው ዩቲዩብ እጠቀማለሁ፣ አንዳንዴ ትላልቅ መሻይኾችን እጠቀማለሁ። የአሊሞችን ምናምን ንግግር ሰማና ረሱል አለይሂ ሰላቱ ወሰላም እንዲህ ብለዋል ሲሉ
ያን ቃል ተጠቅሜ ቀደም ካልኩ ከኮሌክሽኑ ጋር ከሐዲሱ ጋር አገናኘዋለሁ። ለምሳሌ አሁን የሆነ ዳዕዋ ሳረግና ረሱል አለይሂ ሰላቱ ወሰለም ብለውታል የሚል ከመጣ በዚህ ሐዲስ መሰረት ረሱል አለይሂ ሰላቱ ወሰለም እንዲህ ብለዋል አሉ። አንደኛ ሐዲሱን አስቀምጫለሁ ሂደህ ማጣራት ትችላለህ። ሲቀጥል በቃ ተተማመንበት ቁጥሩ ጋር እንደሚገኝ ሂደህ መጽሐፍንም ገልብጠህ ኢንተርኔትም ላይ ማግኘት ትችላለህ። ሁለተኛ ደግሞ ካረንት ሲቹዌሽኑ ጋር ተያይዟል ማለት ነው። ሶ ከሐዲስ ነው የምጠቀመው፣ ሐዲስና መሻይኾችን ነው የምጠቀመው። በጣም አሪፍ። ሶ ሐሳቦቹን ከዛ ከወሰርክ በኋላ አዘጋጅተህ ኤዲቲንግ በመድረው ኤዲት የምታደርገው ቪዲዮዎችን በስልኬ ነው። ካፕከት ኦኬ። እሺ ሜካፕ ነው እንጨምራለን ዝም አይደለም ስለሱ እናውራ። ብዙ ቲክቶከሮች የሚታየው መልካቸው ቲክቶክ ላይ የምናየው መልካቸው እና ትክክለኛ መልካቸው ይለያያል የሚል ኮምፕሌን ያቀርባሉ ብዙዎች አለ። ምን መሰለ አንዱ አንዋር መስጊድ ጋር አገኘኝና ሰላም አለይኩም ማለኝ። ወአለይኩም ሰላም ወራህመቱላህ። ምንድነው አንተ ቲክቶክ ላይ እንደምን ያያለም ማለኝ። እያለከለኩ ደክሞኝ እየሮጥኩ ነበር አልኩት። ደንግጬ እኮ ነው እና ተጠቀመው። ትንሽ ነው የምጠቀመው ግን ያው እንደምታስበው አይደለም። እንደ ሴት ሆነ ሚላጭ ነገር አለ አይደለ? ትንሽዬ አለ። ለምን አንደኛ ፊት ነው የወንድ ፊት አቋለ ያው የሥራ ፊት ነው እና ትንሽ ያው የመጠቋቆር ይኖራል ጉርምስና ይኖራል። ያቺን ትንሽ ከቨር እናረጋታለን። ለምን ያው ብቻ አላቀም እንደ ከቨር ሞሽ ሞሽ ትንሽ ሞሽ ሞሽ እንቀባባዋለን። ከዛ በኋላ ሌላ ምንድነው በቃ አለቀ። ሌላ ምንም መነካከው ነገር የለም። ያው ላይት አለ አይደለ? ላይቴና መጠቀመው ላይቴና ፊቴ መመሳሰል አለበት። ላይት ሚገርም ላይት ፊቴ ላይ አርገ እንዲ ቡግሮቹ ቁጭ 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 ብለው ከሆነ ሰው ስክሮል ነው የሚያደርግ። ይፈራል፣ በጣም ይፈራል። እና ለዛ ኢቨን ስለ ትዳር ያወራ ስለ ቀብር ምታወራ ነው የሚመስለው ያን ፊት ያያየ። እና ቶሎ ትንሽ ሜካፕ አረግበታለሁ። ኦኬ። ግን ምንድነው በጣም ይሄ የሌለህን መልክ ለማምጣት ሳይሆን ከሚተላለፈው መልክት ጋር ኢንተረስቲንግ የሆነ ሉክ እይታ ለመፍጠር ነው። ማይደብር እይታ ነው። አሪፍ እይታ ነው። አሁንም አሪፍ አይደለም እያልኩ አይደለም። አሪፍ ነህ እኮ ባይ ዘ ወይ ማለት ነው ያልነገርኩ ነኝ። ማሻአላ አላሁመ ባሪክ ማሻአላ። ወንድ ልጅ ቆንጆ ነው ማለት አይባልም። ያው ዋናው እሱ ነው። እና ያው ገርጥቼ ፊት ለፊት መምጣት ከባድ ነው። እውነት ነው። ስለዚህ ትንሽ የሆነች ላስላስ ነገር ያስፈልጋል። ግድ ነው። አሽዋገር ፍግድ ነው። በጣም አሪፍ። አሁን ኢስላሚክ ኢሹ ላይ ነው የምትሰራው። ሶ ኦዲየንሶች ሞር ኦፍ ሙስሊሞች ነን በጣም ብዙዎቹ። እና ከሙስሊም ኦዲየንሶች ባህሪ በጣም የምትወድላቸው ባህሪ የትኛው ነው? አንደኛ ይኸውልህ መልእክቱ ብዙ ጋር እንዲዳረስ ያላቸው ውዴታ ወላሂ መልእክቱ የምናገረው መልእክት አንድ ቪዲዮ ገብተህ ብታየው ቢያንስ 100,000 ኮፒ ሊንክ ያለው 100,000 ሼር ያለው አለ፣ በ10,000 አለ። በቃ ምንድን ነው የምለው ይህን ቪዲዮ ለብዙ ሙስሊሞች እንዲዳረስ ሼር ኮፒ ሊንክ ሪፖስት አድርጉላሉ። ሼር ኮፒ ሊንክ ሪፖስት ማድረጋቸው መንደለ አለል ኸይር ነው ወደ ኸይር። እነሱም ያውቃሉ ሐዲሱን ያውቁታል። ሶ እኔ የምለቀው አንድ ቃል ረሱል የሚለውን ለሌላ ሙስሊም ሼር አድርገው ያ ሙስሊም ሲጠቀም እስኪሞት ድረስ ያን ሐዲስ ሰምቶ እስኪጠቀም ድረስ አጅር ያገኛሉ። ኢማጂን አሁን ለአንተ ለእኔ የአንድ ሙስሊም የረሱል አለይሂ ሰላቱ ወሰላምን ቃል የሚለቅ ሙስሊም ቲክቶከር ቪዲዮ አምጥተ ይህ ውስጥ ይሄን ብለኸኝ ያህን ቪዲዮ አይቼ እኔ ብመለስ እስከ ሞት ድረስ የሆነ እስቲግፋር ቢሆን ያሳየኸኝ እስቲግፋሩን ባረኩት ቁጥር መንደላ አለል ኸይር ነው ወደ ኸይር የተጠራ ነው ከፋይለ። ስለዚህ አንተም ታገኛለህ። ሶ ይህን ስለሚያውቁ በደንብ ሼር ያደርጋሉ። ቪዲዮን እስከ መጨረሻው ነው የሚያዩት። ኮመንት ላይም ገንቢ ሀሳብ ነው ገንቢ ነው። ላይቭ ላይ ስትመጣ ደግሞ ላይቭ ላይ አይወጡም ሙሉ ነገር በቃ ፈታ ትላለ ማለት ደስ ይላል። ቁጭ ብለው ኮፒ ሊንክ ያረጋሉ፣ ሼር ያረጋሉ፣ ታፕታፕ ያረጋሉ። 200,000 ታፕታፕ በቃ ቁጭ ብለው አክብረው ቁጭ ይላሉ። በጣም ነው መወዳቸው። እና ቲክቶክ ሲጀመር ኮሚኒቲ ትፈጥራለ ማለት አንድ ቲክቶከር ቅርብ የሚላቸው በአይናቸው ማላቃቸው በአይን ማላቃቸው በድምጽ ማላቃቸው ኮሚኒቲዎች አሉ። ሞዴሬተር ይባላል። ላይቭ ላይ ሰው የሚሳደብ ሰው ብሎክ የሚያደርጉል መርጠህ የምትከታቸው ማለት ነው ብሎክ ያደርጉልሃል። አሚር ትመርጣለህ። አላቃቸውም፣ ወላሂ በአይን አላቃቸውም። አሚር ትመርጣለህ። ይተባበሩሃል፣ በውስጥ አውሩሃል። ስትሰደብ እዛው ስድቡ ላይ ተው ይሉታል። ተው በቃ መሳደብ ጥሩ እንዳልሆነ ምናምን ይነግሩታል። አላሁመ ባሪክ። አላህ ይጠብቃቸው። እኔንም አላህ ይጠብቀኝ፣ አንተንም አላህ ይጠብቀኝ። ሶ ምንድን ነው በቃ ይሄ መተባበር ኸይር ነገር እስከሆነ ድረስ ሼር ማድረግ ለሌሎች ማድረስ ላይ አክቲቭ ናቸው፣ በጣም አክቲቭ ናቸው። ይሄ በጣም ብዙዎች ጋር የሙስሊሙ ኮሚኒቲ ሶሻል ሚዲያ ላይ የምናየው ርብርብ እኔ ራሱ በጣም ያስቀናኛል። ኸይር ነገር በሆነ ጉዳይ ላይ ወደ ሰዎች እንዲደርስ ያላቸው ትጋት፣ በቃ ይሄ ተቀብሎ ማድረስ ላይ ያለው እንትን። ከዛ ውጭ ደግሞ ልክ አይደለህም ብለው ባመኑበት ሰዓት ደግሞ ነው ልክ አይደለህም የሚሉበት መንገድም የራሳቸው የሆነ መንገድ ደግሞ አለ።
ሰው ምናልባት እዚህ ጋር አንድ ነገር በጠቅስልኝ ደስ ይለኛል። ኮሚኒቲ መገንባት ብለሃል ቀደም አጣቃቸው አላቃቸው የት እንዳሉ አጣቅም የት ይኑሩ አጣቅም ውጭ ሀገር ይኑሩ ሀገር ውስጥ ይኑሩ ምንም የምታቀው ነገር ላይ ኑር ይችላል ግን በአንድ ፕላትፎርም ቤት ሰብስ ለሆናችሁ ብቻ خير ነገር ትላወጣላችሁ ምናምን ምናምንና ምናልባት በዚህ ውስጥ የኢስላም ያየው የኢስላም ውበት ይኖር ይሆን አላቅም በተም እሱን ብታጋራይ ደስ ይለኝ ወንድማማችነት ወንድማማችነት ያንተን خير ይፈልጋሉ ያንተን ማለት አንተ ትርፋማ መሆንህን አንተ ስኬታማ መሆንህን ይፈልጋሉ እና በቃ ደስ የሚል ነገር ነው ያለው ስተትህንም በግልጽ ይነግሩሃል በቃ ምታረጋቸው እርምጃዎች እንዳለ ይከታተላሉ በخير ይሄ ምንድነው ስለላ አይደለም خير ነው በቃ አለው በግልጽ ነው ጎንህ ናቸው ስተት ስተራ ይነግሩሃል ትክክል ስትሆን ደግሞ በቃ ላንተ ዲፌንድ ምንም ያረጋሉ አንተን ተከላክለው ምንም ያረጋሉ ሜቢ አንድ ሰው ላይ ያለ ምክንያት የጥላቻ ነገር ቢያረግ እኔ መመለስ አይጠበቅብኝም ኮሜንት ላይ ይድስቲ አንድ ቪዲዮ ልስራ ለምሳሌ ማለት ነው ከዚህ በፊት የሰራኋቸው ቪዲዮ ላይ እስልምና እንደ ተከራክሪ ሊሆን ይችላል ብቻ የሆነ ከሆነ ነገር ጋር የሚያነካካ ከሆነ አካሎች ጋር ግን ዲን አልኢስላምን ሸሪዓን የሚያስጠብቅ ቪዲዮ በሰራ ኮሜንት ላይ ስድባል አንድ ስድብ ሲናገር 100-200 ሪፕሌይ ኖሯል ያ ኮሜንት ያ አንዱ ሪፕሌይ አያስነኩም አያስነኩ እኔ ምንም መመለስ አይጠበቅብኝም እየተሳደቡ አይደለም ገንቢ ሐሳብ እኔ ትክክል መሆኔ ነው ሸሪዓችን ካልፈቀደኝ ምን ማድረግ አለብን ለምሳሌ አሁን ዲንህም አይፈቅደውን ነገር ማህበረሰቡ ስለወደደው ብለህ ብታረግ ያ ነገር ትክክል እንዳልሆነ ዲን ኦቨር ዱንያ በቃ ገብቷል አይደለ ዲን ከዱንያ ይበልጣል ብለው የሚያስቡ ሙስሊም የኔ ፎሎወሮች ለዛ ተሳዳቢ ሙሉ ኮሜንት ሰጥቷል 100 ምናም ኮሜንት ትክክል አይደለም አቡኪ ልክ ነው እሱ ምንም ከራሱ ያመጣው ነገር የለም ሐዲስ ነው ያመጣው ምናም ብሎ ይመልሱለት እና በጣም ነው ደስ የሚል ወታደሮች አሉ ማሻአላ አላህ ይጠብቃችሁ ሁላችሁንም አሚን አሚን ወላሂ እነገሊ እነገሊ ስመጠቀስ እንኳን ብዙ ማያስፈልግም ግን አይ ሁሉም ሁሉም ማለት ነው ሁሉም ቀድም አንዲት ነገር ብለ ነበር ዲን ኦቨር ዱንያ አዎ ጃኬት ላይ እንት ሁዲ ላይ ዲን ኦቨር ዱንያ ዲን ኦቨር ዱንያ ምናምን የሚል ነገር ያየው ነው እዚህ ጋርም ፔሽንስ አለ ይላል ሶብር ይላል ሶብር አለ ከዛ እዚህ ጋር ሃያ አለ ተመልካቾች ታያችኋል በተስፋ አረጋለሁ እዚህ ይችላልችሁ አዎ ሃያ ይላልና መች ነው 30 መደርሰው ሌላ ጥያቄ ነው ከሃያ ተነስተ ከዛ በፊት ግን በጣም ሶሻል ሚዲያ ላይ ከቀርበ ጊዜ ወደዚህ ደግሞ እንደዚህ አይነት ልብሶችን አምጥተ ወደ ሰዎች ያቀርብከ ነው ብዙ ጽሁፍ ያላችሁ ወሚንሁም ዲን ኦቨር ዱንያ አለ እዚህ ጋር ሰብር አለ ተወኩላለ ተወኩላለ እንኳን ትንሽ ይዟሉ ለጊዜ ሁለቱ ላይ ነው እየሰራለ ሰብር ዲን ኦቨር ዱንያ ኦኬ ሰው ተወኩል ያስፈልገው ያስፈልጓል በልቡ ነው አብነ መጀመሪያ ሰብር መማር አለበት ሰብር ከዛ በኋላ ደግሞ ሐራሙን ትቶ እንደዚህ ዲን ከዱንያ ይበልጣል ሚሊዮን ከዛ በኋላ ተወኩል ይመጣል ተወከልና ትሰራለ ማለት ነው ማሻአላህ ሰው እነዚህ ልብሶች ደግሞ አጥተታውን ለሰዎች ያደረስክ ነው በተለያየ መንገድና ምን አነሳሳህ ከሚለው እንነሳ አንደኛ ቢዝነስ የሚባል ነገር አለ ስራ መስራት አለብኝ አክቹሊ ቲክቶክ ላይ ሆነ ሐራሙ በሽ ነው ሐቂቃ ለምናገር ይሄን ስራ ባልሰራ በደንብ ትልቅ ዝግ መዝግ መዝጋት ይችላል በማጭ በርበር ገብቷል አባባል በተለይ እስላሚክ ኮንቴንት ክሬተር ሆነ ብዙ ነገር ማድረግ ይችላል ግን አላህ መፍራት አለበት ጀዛ የሚባል ነገር አለ ዛሬ ዝም ብለህ ተሯሩ ጠህ ያገኘው ሐራም ብር ነገ በልጆች ሊመጣ ይችላል ብቻ በረከ የለውም ስለዚህ ምን አሰብኩ እንደ ተማሪነቴ ስራ መስራት አለብኝ ከሰራው አይቀር ደግሞ ማህበረሰቡ የሚፈልገው ሙስሊም ማህበረሰብ ከዛ ይሄን ሹራብ አመጣው ሶ ሰርቪስ ሰጥቼ ነኝ ይደግፈኛል ማለት ነው የሚወደኝ አድናቂ ካለኝ ሰርቪስ ሰጥቼው በነጻ ሳይሆን በቃ የሆነ ነገር አቀርብለታለሁ ነኝ ይደግፈኛል ሲቀጥል ደግሞ ይሄ ልብስ ለብሰህ ሰብር የሚለው ለብሰህ ለምሳሌ የሚያስጠላ ቦታ መሄድ ይደብራል ስለዚህ ዲን ኦቨር ዱንያ የሚለው ወጣቱ ማህበረሰቡ ዲን ከዱንያ እንዲሻል እንዲሁም ሰብር የሚለው ደግሞ በቃ በመራራቅ መካከል ሰብር አላህ ኢነላህ ይሁብ ሳቢሪን ልከኛል ልከና በቃ አላህ ሰብረኞችን እንደሚወድ በዱንያ ላይ በመታረጋቸው ነገሮች በሰራ በትምርት በምንም ሰብር እንደሚያስፈልግ ለማስተማር ያህል ነው ሰብር የሚለው ዲን ኦቨር ዱንያ ደግሞ ከዲን ዱንያ ላይ ካለው ነገር ፈሳድ ከፈሳዱ ዲን ሃይማኖታችን እስልምና እንደሚበልጥ ነው እቺ ጋር እዚህ ጋር ደግሞ ያለችው ሃያ አለ ሃያ የሚለው ደግሞ ብራንዷ የሎጎው ስም ነው ሃያ ማለት ያው ሞዴስት ደህና ነገር መሆን ማለት ነው ረሱል አለይሂ ሰላቱ ወሰለም ብሏል ሁሉም ሃይማኖቶች የራሳቸውን መታወቂያ ያላቸው ብሏል እስልምና ግን ሃያ ነው አው አሁን እንደምታዩ የተላልቅ አክተሮችን ፎቶ እዚህ ጋር ለጥፈው ምናም ይለብሳሉ ያ ኢቭን ሰላት ላይ ቅርብ ለብሰህ መቅረብ ምናም አስበው እና እንደዚህ አይነት የመሳሰሉ ኢስላሚክ ብራንዶችን
ይዘህ መጣለው ሰብር በሚልና ተውኩል በሚል ይሄን በነጫለው ያን በጥቁራለው ማለት ኦኬ በተል በመረጡት በጥቁርና ከለር ከሰው ጫምር ኦኬ አይ ሚን በከጥቁርና በነጭ ከበመረጡት ማለት ከሁለቱ ባንዱ ማግኔት ይችላል ቲሸርትም አለው ባይዘው ኦኬ ቲሸርትም አለው በእጅጌ ቁርጥ ማለት ሱም አለ በእንደዚህ በሰብለ በዲ ነው ሱሪ ቀስ በቀስ ሱሪ አልጀመርከ ቀስ በቀስ ጫማም ይዤ መጣለሁ ካልሲም ይዤ መጣለሁ በጣም ደስ ይላል አውኪ ሶ እነዚህ ተመልካቾች እኔ ተመልካች ማግኔት ይፈልጉ የት ያገኙዋቸው ወደ ለክ ዴሊቨሪ ያላችሁ በተለይ ክፍለ ሀገር ምናምን ከኢትዮጵያ ውጪ እንልካለን አዲስ አበባ ከሆነ ራሳችንን እናደርሰው በዋትስአፕ በኢሞ በቴሌግራም ቢያወሩን ያገኛሉ ኦኬ ኦርደር ማድረግ ውጪ ያሉ ለወንድሞቻቸው ማዘዝ ስጦታ በስጦታ ወረቀት ምናምን ጠቅለለን መስጠት እንችላለን ቁርአንንም ጨምሮ ምናምን አንድ ላይ ማዘዝ ይችላሉ እንደዚህ አይነት ፓኬጆችም አሉ በጣም አሪፍ በጣም ደስ ይላል እንግዲህ ያዛሉ ይደውላሉ እዚህ ጋር ባለው ቁጥር ተቀበልልኝ በጣም አሪፍ በጣም አሪፍ አቡኬ በዋትስአፕም ኮሙኒኬት ማድረግ ይችላል ዋትስአፕ በቴሌግራም አይሞ በሶስት ይችላል በጣም አሪፍ አንድ ሰሞን ዩቲዩብ ከፍተ ነበር አዎ ዩቲዩብ ከፍተ ዩቲዩበር ሆነ ነበር ከቲክቶከርነት መጣ ሶ ምን ደረተውከው ወይስ እንዴት ነው ለሁለት ወር ማለት ነው ይሄ 20 ብራንድ ላይ እዚህ ብራንድ ላይ ፎከስ ያደረኩ ነበር ማለት ራሴን ለመቻል ባለው ግብግብ ውስጥ እዚህ ላይ ፎከስ አድርጌ ዩቲዩብ እየሰራሁ አልነበረ ኦሬዲ ቀረጬ የሚያለቀቋቸው ቪዲዮዎች አሉ ሶ ወደ ዩቲዩብም ተመልሻለሁ ከዚህ በኋላ ኮንሲስተንሲ ኑሮኝ ዩቲዩብ ላይም ቲክቶክ ላይም ቢዝነሱም ላይ እንጥላለው ማለት ነው ይችላል በጣም አሪፍ አላህ ያግዘህ አንድ አንድ ጊዜ እንዴት ነው ያው እንደዚህ ወደ ሚዲያ ስትመጣ ምናምን ፎከስ አንድ ነገር ላይ ብቻ ይሆንና ያንተ የሆነን የሚያስፈልግህን ነገር አንቺ ቺላ መተልበት ሁኔታ ይኖራል አንድ አንዴ ደግሞ የራስህ በሆነ ላይ ብቻ ቢዚ ትሆንና ደግሞ የማህበረሰቡን ሐቅ ሰርቪስ አገልግሎት ላይ ምናምን እንትን እንልበታላና ባላንስ አርጎ መሄድ በጣም ተገቢ ነገር ነው ይያስባለሁ እንግዲህ አላህ ይበርታ ሌላ ምንም ለለህ የምችለው ነገር የለም ምን አልባት ዱዓ አብሽር በዱዓ አለ ተመልካቾችም አሉ አዎ የወንድምና እህት ዱዓ ከባድ ነው የናት ያባትም አሪፍ የናት ያባት እነሱንማ ይሄው ኢንሻአላህ በደም እንጂ አሁን ዑምራ ሐጅ ምናምን ቀስ በቀስ ዱዓ አርጉልኝ ኢንሻአላህ ሐሳብ አለ እነሱ ያው ከበረገደ ምን ችግር አለ እንዴ ንየሱ ነው ማዘርን ለምሳሌ ሳልወስዳት ነው ያልሄድም ብያለሁ ኦኬ መጀመሪያ ሰው ሰሩን ትፈልጋለህ አዎ ከበረገደ ኢንሻአላህ ዱዓ ካረጋችሁልኝ ከተሳካልኝ አረ ደስ ይላታል እንጂ እንዴ ይልሻላ ታያለሽ በጣም ትልቅ ፋንሽ ባይዘው ኦኬ ማዘር ትልቅ ፋንሽ በደም ቢግ መስኮቲ በደም ነው የምታየው ኦኬ እና ኢንሻአላህ አላህ ካለ ንያዋለኝ በዱዓ በዱዓ ሁሉም ነገር በዱዓ ነው የሚሳካው ሩቅ አይደለም የቁሉን ኩሉ አቲን قريب ወደፊት ያለ በሙሉ ቅርብ ነው አቡኪ ከዚህ በላይ ከፍ ብለህ አሁን ደግሞ ተጽኖም ከፍ ያለ ሄዶ እስልምናን በደም ፕሮሞት እንደምታደርግ ተስፋ ከጣልንባቸው ወንድሞቻችን መካከል አንዱ ነህ ሁላችንንም አላህ ያግዘን በመጨረሻም እንደው እቺንማ ሳልናገርማ ከዚህ ቢታል ወጣም እቺማ መدرس አለባት እንትላት ቀሪ የሆነች ሐሳብ ካለች እሷ እናድምጥና ፕሮግራማችን እንዘጋለን مرحبا ምንድነው ዙር አንተ ንግግራችን ስለ ኮንቴንት ክሬተር ነው ዛሬና ይሄ መልእክት ቀደም ቲክቶክ እንደ ቫይራል ይወጣል ምናምን ሚሊዮን የተናገሩ ነው ሙስሊም ኮንቴንት ክሬተሮች ሊኖሩ ቲክቶከሮች ሊኖሩ ስለሚችሉ እና እኔንም ጨምሮ አንድ የሚያስቸግረን ነገር አለ ቲክቶክ ላይ اتامرون الناس بالبر وتنسون انفسكم وانتم تتلون الكتاب فلا تعقلون ميل سوتين بخير يطراچو انت اتعرغوتن بلا الله كتابون مصحفون يجانبباچو قرانن معناتنا انا ياتي نجر لا فوكس بنارج يقبال تيك توكروت مسلم كونتنت كريتوروت تيك توكر يوتيوبر تي في ميديا منا ازي غا وان دي بتارغ الله كون دي ارغ حالي يالك انت بدبك انك متارق هنا كبار اني نم يفتني من دون كبر مقت عند الله ان تقول ما لا تفعل ما لا تفعل لذلك ميديا لي متمطاو لهولت نغرنا عند الاسلام ويزن انت تفلقاله وي انت هي كاجر الله كالله تفلقاله ان اهون نياهن كن هي اخلاصهن ما سامر متشلو راسهن كن طورنت قالو انت متحسبو ادلم لاجر بييشارالو متلو نغر نياه اندال هونو بقلالو يمتا አንዳንድ ሰዎች ዋጋ መንከፍለው በጀሃነም ምናምን መስላችሁ ሰዎች አሉ። ዱንያ ላይ ስትከስር ምናምን ይው መክሰር ብቻ ቅጣት ነው ይልኩ አይደለም ለፈተናም አለ ለኸይር ግን ደሞ አላህ ደሞ ዋጋ የሚያስከፍልህ ሰዓት አለ እና ለኸይር መስራት ነው ስለዚህ አንድ ሰው ሌላውን ሰው ወደ ኸይር ሲጠራ ራሱን ማስተዋወሳለበት ለማለት ነው ወደ ኸይር ምሰሩ ቪዲዮ ኢኽላስ ሊኖር ይገባል ንያ ሊያምር ይገባል ካል አላህ በዚህ እንዲ መነዳን መነየት አለብን ለማለት ያህል ነው አተአምሩን الناس بالبر ሚሊዮን ነገር በደም ፎከስ አድርገን ልንሰራ ይገባል ነገ እንዳያጠቃን hatta እንደዚህ ለዝና ፈልገ ሐዲስ መናገር ወደ ወንጀል ሊቀየርብህ ወደ ሪያ ሊቀየርብህ ይችላል
ወደ ጉራ ተቀይሮብህ ደሙ ሊጠለህ ይችላል እና ያ ነገር ለሸዲድ መሆን አለበት በጣም አሪፍ በጣም ቴንኪው አቡኪ እና መሰግናለን ካለህ ጊዜ ላይ የተፈሰነችዋን شرፈ እኛ ጋር መተ ጥሩ ቆይታ ስላደረክ በተመልካቾች ስም በጣም አመሰግናለሁኝ ተመልካቾች እናንተን በያላችሁበት ሁላችሁ ፕሮግራማችንን ስለተከታተላችሁ እጅግ በጣም አርገና መሰግናለን ለየትኛውም ሐሳብ አስተያየታችሁ የኮሜንት ቦክሱን ብትጠቀሙት ደስ ይለናል ጻፉልን ይደርሰናል እና መሰግናለን ቪዲዮ ከተመቻችሁ ደግሞ ለሌሎች ሼር በማድረግ የኸይሩ ተካፋይ እንድትሆኑ በዚህ ዋዳ ለማለት ወዳለው ቪዲዮን ኮዳችሁት ደግሞ ላይክ አድርጉልን በጣም እና መሰግናለን አቡኪ አንተን በጣም መሰግናለሁ በድጋሚ በቀጣይ ከሌላ እንግዳ ጋር ከኒ ጋር ተመልሰን እንገናኛለን በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ አልዋን ፕሮዳክሽን